ክብካብ ኬክ ገስታ ቆርሳ በልታ ቃሪያ ቆርጣ ጎምጣ ቆሎ ቆልታ ቆረጠመች ማረብ እምረ ነው ክብካብ ኬክ ገስታ በልታ ቃሪያ ረከበች ያበላ ቆረጠመች ይቀርታ ይቀርታ ሰላም ሰላም እንዴት ናችሁ ውድ የኢትዮጵያ ዳይት ዩቲዩብ ተከታታዮች እንዴት ነው ምኪ ክብሩ ይስፋ አለ ጣፋሽ እኮ አንቺ የት ትናንት አብረን ነበር እንዴ ይቅርታ አብረን ነበር እንዴት ናችሁ እንግዲህ ዛሬ እንግዲህ የሆነ ነገር አምጥቻለሁ እዚህ ጋር ተሰብስበዋል ናቲም አለ ጽናትም አለች እኔ ምልልን ትደግማላችሁ ሁሉም እኔ ምልልን እሺ መጀመሪያ አንተ ትላለህ እኔ ቀድሜ ልበል ለምን እኔ ምልልህን ኦ ነው እንዴ በለው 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 እሺ ክብካብ ኬክ ገስታ ቆርሳ በልታ ቃሪያ ቆርጣ ጎምጣ ቆሎ ቆልታ ቆረጠመች ማረብ እምረ ነው ማሽ ማሽ እንዴ ማክ ክብካብ እምረ ነው ማረብ እርገበ አዎ ክብካብ ኬክ ገስታ ቆርሳ በልታ ቃሪያ ቆርጣ ጎምጣ ቆሎ ቆልታ ቆረጠመች ይኩን ቀላል እኮ ነው ጉምጣ ቃሪያ ቆልታ ጥሩ ቆርጠማ ከገሳ ተበላለች ሌላ አንተ በለውሱ እሱ አንተ በለው እሱ አንተ በለው ሌላ ሌላ ነው ቆሎ ቆርጠማ ቃሪያ በልታ ከብካ ከገስታ ቆርሳ በልታ ቃሪያ ቆርጣ ጉምጣ ቆሎ ቆርጣ ቆርጠማ ይኩን ከብካ ከገሳ ቆርሳ ቆይ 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 ሲምፕል ነው ይያለ ነው አንተ አረ ዛቢን ይችላል እሺ ክብካብ ኬክ ገስታ ቆርሳ በልታ ቃሪያ ቆርጣ ጎምጣ ቆሎ ቆልታ ቆረጠመች ክብካብ ኬክ ገስታ በልታ ቃሪያ ቆርጣ ጎምጣ ቆሎ ቆልታ ልክረኝ እኮ አረ እሺ ባላ ደግሞ እንዲገም ወደማ ቀላል እኮ ነው ክብካብ ኬክ ገስታ ቆርሳ በልታ ቃሪያ ቆርጣ ጎምጣ ቆሎ ቆልታ ቆረጠመች ክብካብ ኬክ ገስታ ቃጣ ቆርጣ እስቲ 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 ወይ ይለም አምጭ ቀምጭ ይችላል በቃ አንተ መጀመሪያ በለው ክብካብ ኬክ ገስታ ቆርሳ በልታ ቃሪያ ቆርጣ ጎምጣ ቆሎ ቆርጣ ቆረጠመች ይቅርታ ይቅርታ አረጅግሬ ነው ይቅርታ አረጅግሬ ነው አንዴ ክብካብ በላ ኬክ ገስታ ቆርሳ ቆርጥማ ቃሪያ ኬክ ቆረጠም ኬክ ቆረጠም ኪያ ያበለው አንተ ክብካብ ኬክ ገስታ ቆርሳ ቃሪያ ቆርጣ ጎምጣ ቆሎ ቆርጣ ቆረጠመች ቆሎ ገስታ ገምጡ ገምጣ ቆርጠማ ካራበለ እኮ ክብካብ ታርል መጣረ አረበለች አረበለች ክብካብ ምን በላች ክብካብ ኬክ ገስታ ቆርሳ ቆርጠማ ቆረጠመች የቁጥ ኖርማል ይብታንታለች ያ በሉ አንተ እኔ አንተ በሉ ክብካብ ኬክ ገስታ ቆርሳ ቆርጠመች ይብታንታለች የቁጥ ኖርማል ይብታንታለች አይ ረስተሻ ታለሽ በሎ አራስ በቃ እንዴ አጫነቀ ትኛጭ ቆይ በቃ አጫነቀ አው እስቲ ሞከሩ ሞከሩ ሻንተም ታቆም በልበል ለምን ቢገባ ጋር አረ አንዩ ለነገባው አንዴ አ በብግብት በገባን ቶሎ ቶሎ አይ አረ እሺ እሺ ሌላ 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 አይጧን ምጣድ አዳለጣት ቶሎ ቶሎ አ እሺ አይጧን ምጣድ አዳለጣት አይጧን ምጣድ አዳለጣት አይጧን ምጣድ አዳለጣት አይጣርልም እኮ ቢለው አይጣን በል እንጂ አይጣን ምዳት አይደለም ኖ ኖ ምጣድ ኖ እና ምንድነው ምጣድ ምጣድ ሳይስቲ ሳይ ምጣድ አይጣን ምጣድ አይደለም አይጣን ምጣድ አይደለም አይጣን ምጣድ አይደለም አይጣን ምጣድ አይደለም አይጣን እኮ እቺ አሁን እኮ አይጣን መሰላለሽ ነው ዋናው ጥያቄ አይደለም እኔ ማውቀው ፈልጋለሁ ለምን እንደው ምጣድ ሊወጣችሁ ከዚህ መሰለ ያለበት የምሬን ነው ዘንድ ይመርሽ ተማት አይጣን ምጣደረ አዳደጣ እኮ እንዴ ለያታ ናንተ ናንተ አይጣን ምጣደረ አዳደጣ አይጣን ሌላ ወጣከም ይችላል አይጣን ምጣደረ የዛው ዘር ምናምንና አይ አይቻልም አይቻልም አይጣን ይችላል የዛው ዘር እኮ ነው እሺ ሌላ ናንተ አወጣከም ከሚና በል አይጧን ምዳት አዳለጣት
አንቺ በይ እሷ ባቀርዛትም እንዴ ቸሩኝ ነው አኩ አረው አንቺ አትይ መስዋ እሷ አትልም ነው አይጧን ምጣዳዳ አይቀናልኩን እስቲ አይቶ ራሱ በለስ አይጧን ምጣዳዳ ለጣ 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 በቃ እዚህ ጋር እንዴ አይጧን ምጣዳዳ ለጣ እሷ አትልም ነው ነይ አንቺ አመነን እኮ እንደማትል አይጧን ምጣዳ አዳ እሺ አይጣን መጣ አላለጣ ሳይዶ አይጣን መጣ አላለጣ አይጣን መጣ አላለጣ እያሰብሽማ ቀላል እኮ እሺ አምለው እሷን ተንኮል ለበደን ባንሰራት ማለት ስራው ሚኪ ለኔ ያሰብኩትና ያው እንግዲህ የቃሉን ነገርኳችሁ ምንም እናንተ የሚገባችሁ አይነት አይደላችሁ በዘመኑ እኮ ለነሱ ሞራ አብረን ትብየን ኦኬ አትበልብኝ እሺ ያለ ከደሙ እሺ በእጅ የሚሰራ ቀላል ነው አንተ ወይ ሙዚቀኛ ስለሆንክ ይገባል ቴንክ ዩ ቴንክ ዩ ያ እንዴ አክብረኝ እስቲ እሺ ያው ይሄን እንትላለ ናይ እዚህ እንዴ ያለ ነው ብቻፈራ እንደዚህ ነው ለበለበለ ደጋሞ እኮ ነው ያለ ብቻ ይካብዳል ልክለኛ ምንም ልክ አይደለ እስኪ እኮ እሱኩልም በለው እኮ ያኔ እኩል ነው ትለው እንዳልፈጥንብሽ አሳይኝ እስቲ እሻናን በቃ ባሪ ወሎ ቢት ጉራገኛ ታረጋ ስተር አይ አንዱ ቢገም ለምን አጀብጨብስቲ አጀብጨብስቲ በለጥኩ በቃ አጀብጨብስቲ ውጣ በለጥረጭ አይ በዚህ ቀርበኛ እረ በቃ ማይሽው ለበለ አንዲ በግዛብይ በለ እስቲ ኦኬ እና ሲምዲ ቀጥ አዲ የራስ አፍ ነው እሺ ባገር ምርት ኩራ እስቲ ያ ቢያጣጣ አንተ በለው አይ እንደተመቻችሁ ተስፋ አረጋለሁ ጨዋታችን ላይክ ሼር ሰብስክራይብ እንዳደረሱ ይመቻችሁ ሌላ ቀን ደግሞ እንዲሁ ስንዛዛግ እንመጣለን ይመቻችሁ